ግን እኛ ምናረገው ነገር ስለዚህ ኮራፕሽን የሚባለው ነገር መንግስት አይችልም እና እያንዳንዳችን አንኛ ምን ሰጠው ሰዎች ቶታሊ ማቆም አለብን ክሪያቱም እኛ ተጠቅመን እኮ መለስ ብለው እንዲያው ፈልጋለሁ ያ ወገኔ ይዛ በዛ ምክንያት ያንን አገልግሎት በነፃ ማግኘት ያለበትን አገልግሎት ማግኘት አይችልም የሰይ ልዩነቱን እንደዚህ አይነት ነገር ነው ያለው እና ጦርነት ብዙ ነው ያለብን አሁን የራሱ ይሄ ራሱ የኢቪል ጦርነት አለ ግን ሰማው እኔ በራሴ ውስጤ ይሄ ነገር እናሸንፋለን ግን ጌታ ያሳየን ነው የኛን ልዩ ልዩ ውድቀታችንን ነው ወደ ጌታ እንመለስ በተለይ እናምናለን ብለን በክርስቶስ ምናምን ሰዎች እሱ ብቻ ነው ጣልቃ እንዲገባልን ለተቀን በእንባ እየቀረብን መጠየቅ አለብን አዎ ይሄ ለብዙ ሰዎች ሞኝ አባባል ነው አይ ዶንት ኬር ሞኝ አባባል ይሁን ግን እኔ አምንበታለሁ በዚህ እና እሱ ካረዳን ደግሞ አንድ ነገር አንፈጽምም መሳቂያ ነው ምን ሆነው እንደውም እንደገና መተው ቁጭ ብለው ይፈልጉትን እየጨረሱ ሊገዙን ነው ማለት ነው በእነዚህ አይነት ሁኔታ እኛ ለእግዚአብሔር እንገዛ እኔ ይሄን ስል ይሄን ሃይማኖት ብዬ አይደለም የሃይማኖት መሪዎች ይሄን ሁሉም ሃይማኖት ይሄ አለው ኮራፕሽንን አፕሩቭ የሚያደርግ ሃይማኖት የለም ኮራፕሽንን አፕሩቭ የሚያደርግ እንደውም ዌስተርን ሲቪላይዜሽን ነው አሁን እንደማየው እና ሎቢ ይሉታል ያንን ሰውዬ ሄጀሽ በገንዘብ ትገዥዋለች እና ይሄ አሁን በየቦታው ያለው ኒውስ ፔፐር ሚዲያው እነ ቢቢሲ እነ ሲኤንኤን እና እነዚህ ዓለም የሚሰማቸው እነሱ የሚፈልጉት ገንዘባቸው ነው they have no interest እውነት ተናገሩ አልተናገሩ የሚናገሩት ነገር ምን አህሉ አመነ ከዛ በኋላ ያ ውጤቱ ነው የሚፈልጉት absolutely አሜሪካ እኔ ራሴን የወሰድኩት ምን አህል ሞኝ ሆኜ ነው የኖርኩት እኔ ማምነው በአይዲዮሎጂ ልዩነት ነው ብለው እንጂ እኔ አሜሪካ ክርስቲያን ሀገር ነው እያልኩ ነበር ማምነው ማይ ጉድነስ Is it really? እና አሁን የሰሩት ስራ በአፍጋኒስታን የሰሩት ስራ አውሮፕላን ክንፍ ላይ ሰዎች ለመዳን እነሱን የደግፉ የነበሩ ሰዎች አውሮፕላን ቴክ ኦፍ ሲያደርግ ክንፍ ላይ ሁሉ ደርሰው የሞቱ ሰዎች አሉ። ይሄን እያዩ የፈጸሙ ናቸው አሜሪካኖች። እኛ ወገኖቼ ይሄ ነው የታየኝ። ስለዚህ የሚያዋጣን አንደኛ ራሳችንን መቻል እንችላለን እንተሳሰብ እኔ ነኝ እኔ አልኩት ይሁን የሚባለው ነገር ይቅርብን እንሰባሰብ ጥሩ ነገር ነው የተጀመረው እኔ አንዱ ደስ ያለኝ ነገር ደግሞ ፓርቲዎቹ ዛሬ ልዩ ልዩ ፓርቲዎች አንድ ላይ ሆነው irrespective of their differences ኢትዮጵያን ለማዳን አንድ ላይ መሆን አለብን ብለው ሲሉ እጅግ ነው ደስ ያለኝ እኔ ማንኛቸውም ፓርቲንት ለመሆን አለ እኔም ፈልገው አገር ሰላም እንዲኖር ነው እግዚአብሔር እንዲሰጥ ያን ሰላም ደግሞ ልክ እሱ እንደነገረን እኔም ሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎ ክርስቶስ ኢየሱስ ነግሮናል ልዩ ሰላም ነው የሚሰጠን ይሄንም እናገኘው በተሰበረ ልበትህትና ፊቱ እየቀረብን ንስሐ እየገባን ከክፋታችን ራሳችንን እየተመለስን አየሽ ሰባት ምንድነው ሁለተኛ ጤና ዜና ማወል 7:14 ነው በስሜ የተጠራው ህዝቤ ራሱን አዋርዶ ቢጸልይ ሰለሞን ያንን ቤተ መንግስትና እንትኑን ከሰራ በኋላ ቤተ ክህነቱን ቤተ መቅደሱንና የራሱን እንትን ከሰራ በኋላ ለእግዚአብሔር ጸሎት አደረሰ እግዚአብሔር ያለው መጽሐፍ ቅዱስ ቲ ሰማለው ጸሎታቸውንም መልሳለው ጸሎታቸው ከክፉ መንገዳቸው ቢመለሱ ነው ያለው ንስሐ ቢገቡ ጸሎታቸውንም ሰማለው አለ ይሄን ያለው ኦልማይቲ ጎድ ነው ዲ አልቲሜት ኦቶሪቲ ነው ይሄን ያለው ብዙዎች ይሄንን እንደ ቂልነት ይቆጥሩታል አምላካችንን ቂል አድርገን አንቆጥርም አይ ዶንት ኬር ሃው ማች ኖሌጅ ዳት ሂውማን ቢይንግ ሃዝ
as long as he doesn't use it for the purpose of building a society. Minim tegem yallo munaten no melish ni altamarkum gin yetamaru bihon zare mayet yallebun as a whole as a nation net no kazi chinqust minwota kenya astasaseb yijemral yetiti soch adellem he mon yallebet yihullachinim no እና ምንድነው ከዚህ ውስጥ ማገኘው አይደለም ማየት ያለብን አዎ ብር ትርፍ ኦቨርናይት ሪች ሆኖ እንትን ማለት ይፈልጋሉ እንዴ በረው ምን በላ አዲስ ሳር ንገረኝ አዲስ የተተከለ ሳር በልቷል ዋጋው እንደዚህ ሰማይ ወጣበት እ አሁን ያለው ብቻ ነው ሰጋም ይበላው 1 ኪሎ ስንት ሆነ ከ500 ብር በላይ አይደለም እንዴ 1 ኪሎ ሰጋ አ እኔ ደሃው ምን ይሁን እነቴን ነው ምሎን ሪሊ ትሩሊ ደ እኔ ከደህነት የመጣው ነኝ በእግዚአብሔር ጸጋ ነው እንደዚህ ሆንኩኝ ያ ደሃ ምን ይሁን ለምኖ ይኑር ለብለምንም ያንን አላ ያገኝም ስለዚህ እንተሳሰብ መተሳሰብ ማለት ዝም ብሎ እንትን ስብሰባ መጥቶ ጥሩ ነው ያሁኑ ስብሰባ የተደረገው እሱ ብቻ አይደለም ከዛ በኋላ በአክሽን መከተ ይሄ መከተል አለበት እኔ አንቺን እሱ እንደዚህ ሆነን ችግራችንን እያየን መንግስት ብቻ ማየት የለብንም እኔ መንግስት እሱ ቆይቻለሁ መንግስት ሊሚትድ ነው አሁን ያለው ጦርነቱን ማሸነፍ ላይ ነው ትልቁ ኮንሰንትሬሽኑ አት ዘ ሴም ታይም ደሞ ልማቱንም እንትን እያደረጉ ነው ግን እኛ በየቀኑ የምናረገው ነገር ከአጠገባችን ካለው ሰው ጋር ያለንን ተካፍለን መኖር ምን ይችላልበት መንገድ ይሄንን በክርስቲያኑ ሰው ላይ ይሄንን ነገር በእውነቱ በየጊዜው ባንክሮ ባጽኖት መናገር አለበት የእግዚአብሔር ያን እግዚአብሔር ይታረቀናል ጌታ ሲታረቀን አገራችን ካለብን ሁሉ ችግር እውነቱን ነው ምለው ነጻ ልትሆን ትችላለች ግን እኛው ራሳችን በክፋት እና በራስ ወዳድነት የኔ ብቻ ያልኩት ይሁን እኔ ብቻ ልጠቀም በሚል አቋም ከሄድን አገር ሊገነባ አይችልም ጦርነቱ ሊያልቅ ይችላል ግን ያ ሜንታሊቲ እስካለ ድረስ ደግሞ ሌላ ችግር ይቀጥላል የኔ እኔ ይሄ ነው ያለኝ በእውነት ከልቤ እንዲህ ያላቀም በጣም ነው ማመስግነው በእውነት እኔ ይሄን አይነት ጊዜ እንዲኖረን እድል ስለሰጡኝ እኔም ደግሞ ይሄን ንግግሮትም ስለሰማው ህዝብም ደግሞ ስለሚሰማውም ደግሞ ስለሚጠቀምበት በጣም ነው ማመስግነው አዎ ጌታ ይክበር እና ዋናው ትልቁ ነገር ጌታ ይክበር እዚህ ውስጥ በእውነቱ እና እኔ እንደማንኛቸውም ተራ ኢትዮጵያዊ ሀገሬን ሞድ ነኝ የሀገሬ ጥቃት በጣም ነው የሚያሳዝነኝ ይሄ ነው ይሆነ ያለው ስለዚህ ንንቃ ንነሳ ይወጣለት ከሃዲ ካልሆነ በስተቀር ዛሬ ስለሀገሩ ቁጭ ብሎ ሲያስብ የማይመጣበት ሰው ይኖራል ብዬ በእውነቱ አላምንም እውነቴን ነው የምናገር አዎ ከዚህ ውስጥ አድቫንቴጅ ለመውሰድ ካልፈለገ ሰው በስተቀር እሺ ዶክተር እስካሁን ያስጠበቁ የጀነራልን ሀሳብ በደንብ ላዳምጥ ብዬ ነው እና እንደው ልጀምር ከመጀመሪያው እንዴት ነው ተገናኛችሁት አንተና ጀነራል ቤተሰብ ስለ ጀነራል መጀመሪያ የሰማሁት በ1969 ዓመተ ምህረት የበኛ አቆጣጠር እድገት በህብረት የሚባል ነበር እድገት በህብረት ዘምተን ስንመለስ በ1969 ዓመተ ምህረት ጦርነቱ የሶማሌና ኢትዮጵያ ጦርነት ተጀምሮ ይያለ ባይብል አካዳሚ የሚባል ቦታ ናዝሬት አዳማ እዛ ፕሮግራም ነበር የአብያተ ክርስቲያናት ፕሮግራም እዛ ፕሮግራም ላይ ሳምሃው እንዳጋጣሚ ልካፈል ተገኘው የ11ኛ ክፍል ተማሪ ሆኜ ነው እድገት በህብረት የዘመትኩት 67 69 68 ማለቂያ ላይ አልቆ ኖ 68 ክረምት እና ዛያል አንድ ሰው መጥቶ የጸሎት ፕሮግራም ላይ ጀነራል ታዬ የጸሎት ጥያቄ ጠይቀዋል እንዲጸለይ ስለሀገራችን በጦርነቱ ምክንያት ጸሎት ይደረግ ሲባል
መጀመሪያ ስማቸውን የሰማሁት እዛ ላይ ነው እና የጸሎት ጥያቄ ለካዋል ተብሎ ተጸለየ። የዛ ጊዜ ወያየር ኃይል አዛዥ ናቸው ወይም ደግሞ የመከላከያ ሚኒስቴር ነበሩ ይመስለኛል። ጦርና ከባይናቻቸው አላቅም ስማቸውን የሰማሁት ያኔ ነው። ከዛ ከብዙ አመት በኋላ ጸሎቱ ስለምን ነበር? በስለ ሀገር ስለሀገር ነው ጸልዩልኝ ብለው ወደ ፕሮግራሙ ላኩ ጸሎት እንዲጠየቅ ሰው ጉባኤው እንዲጸልይ ስለምድራችን። አብያተ ክርስቲያናት ጉባኤ ስለነበረ ያ እንግዲህ ስብሰባ ይካሄድ እንደነበር ሰምተው ወይ እንግዲህ በቅርብ ያለ ሰው ነገሩን ገልጦላቸው እንግዲያው ጸልዩልኝ ብለው መልእክት ልከው ተስፋ ጽዮን ይሁን ዶክተር ተስፋ ጽዮን ነገሩን ያወጀው እና ተጸለየ። በጣም ተጸለየ ስለ ኢትዮጵያ። ቀደም ብሎ የሚጸለይ ነበር። የዛን ጊዜ ግን በሳቸው ጸሎት ጥያቄ ምክንያት ጉባኤው በብዙ ጸለየ። እንደውም የዛን ቀን ማታ አረሳም የጅማ ዘማሪዎች ነበሩ የጅማ ኳይሮች አንድ መዝሙር ይዘምሩ ነበር ኢትዮጵያን ጎብኛት። እና ውጪ ወጥቶ ሰው ሁሉ እነሱም ሰው መሃል ሆነው ኢትዮጵያን ጎብኛት ይያለ ሰውን ባው ይወረደ ተመልከታት በቃል ኪዳን ሐስባት ይያለ ሰው በብዙ እንባ ከጸሎቱም በኋላ በዝማሬ ራት ሰዓት እስኪደርስ ሰው ብዙ ይጮህ ነበር። እዛ የዋናው ፕሮግራም አልቆ ወደ ራት እስኪኬድ ድረስ ግሩፕ ግሩፕ እየሰራ ሜዳው ላይ ያ ዝማሬ ሲዘመር አሁንም ሪቨርበር ድምጹ አሁንም ጆሮ ላይ አለ። እና የዛ ሁሉ ጸሎትና ጩኸት ምላሽም ነው እንግዲህ እግዚአብሔር ምድሪቷን በኪዳኑ ያሰበ የህዝብም ጸሎት እየተመለሰ የሀገሪቷን መጠበቅ የኢትዮጵያን መጠበቅ የኪዳን ምድር መሆኗ የምላሽ የጸሎት ምላሽ የእንባ መታሰብ አንዳንድ ችግር ውስጥ ያለፍንም ቢሆን መጨረሻው ግን የኪዳኑ ቃል ሙላት ነው። የማይቀር የእግዚአብሔር የኪዳን ሙላት እግዚአብሔርን በኪዳኑ የሚያስባት እና በዛን ወደ ዋናው ሐሳብ ለመለስ ብዙ ወደ ሌላ ሳርቅ እና ጀነራልን ስማቸውን የሰማሁት ያኔ ቢሆንም በአይኔ ያየኋቸው በፈረንጅ 2000 ዓመተ ምህረት ከአሪዞና የሚባል ቦታ ነበር ስራዬ። ከዛ ስራ ወደ ኮሎራዶ በስራ ምክንያት ስዘዋወር ፓስተር እንደሻው እዚህ ጀነራል ታያሉ እዚህ ናቸው ያሉት እሳቸውን ማቀው በየትንም ትንሽ እንግዲህ ታሪክ ማቂ መስል አጫወትኩትና ይዞኝ እሳቸው ቤት ሄደ። በ2000 በፈረንጅ በእኛ 1992 እንደማለት ነው 92 እንደዚህ እንደማለት ነው እሳቸው ቤት ሄደን እሳቸው ጀነራል ስራ ነበሩ እትየራ ሄደን አገኘኋቸው። ብዙ ተጫወትን በጣም ደስ አላቸው። ልክ ድሮ ብዙ ዘመን እንደሚያቁኝ ይመስል ብዙ ተጫወትን ደስ አለኝ። እና ቤት አሁን ልከራይ ነው ለጆቼና ባለቤቴ አልመጡም ስላቸው እዚህ ሰፈር ነው የምትከራየው አሉኝ ሲሉኝ አይ እንደው እትየራ ሄል አሁን የት ነው እዚህ ሰፈር የምከራየው እንደው ቤት የተገኘበት ነው እንጂ ምገባው አልኩ በሆዴ። በኋላ አገሩን እንግዲህ አላቀውም ቤት ለሚፈልግ ለፈላጊ ተነገረ ቤት ተፈልጎ ቤት ተገኘልኝ። ቤት ተገኘ ቤት እጅ ቃውን አዘገጃጅቼ ነሳሚ መምጣት ምን ስጠብቅ የት እንዳለው እንግዲህ አላቅም ገና አገሩን ስለማላቀው። በነጋታው ነው ቤት የተገኘው። እንደ ትናማታ ነው እሳቸው ቤት የሄድኩት። ሲነጋና ቤቱን ዕቃ ገዝቼ ሰፈር ብቅ ብዬ ስል እንደ ሻው መጥቶ ሲል የገዝባሁት የት ነው? ከጀነራል ቤት ጀርባ ነው። ከዛ በጣም አሳቀኝ ነገሩ። ትየራሄል እውነትም እውነታቸው ነው። በዛ ምክንያት በጣም ተቀራረብም። ያው ቤት ሄዳለሁ በኋላ ጀነራል ማገኘዋቸው። ከዛ ብዙ ዘመን እንደሚተዋወቅ ብዙ ተቀራረብን በጣም ብዙ። እና ከ21 ዓመት ያህል ነው እንግዲህ በአካል ሳውቃቸው። መጀመሪያ ትውቁ እሱ ነው ጥያቄው እሱ ስለነበር በጣም እየገረመኝ ነው። እዚህ መጽሐፋቸውም ላይ የህይወት ጉዞ በሚለው መጽሐፍ ላይ ገና ሲጀመር ለዚህ መጽሐፍ ህትመት ዋናው የተመሰገነው ሰው ዶክተር አበራ ነው እና በዛም ላይ ጠርተውሃል። እስከማያችሁ ድረስ እንደ አባትና ልጅ ነው አሁን ህይወታችሁ ያስቀናሉ። እና እንደው በዚህ ያህል በቀረበ ህይወት ላይ ህይወታችሁ ውስጥ ምንድን ነው በጄኔራል ህይወት በጣም
ኢምፕሬስ ያደረገህ ነገር እንደው ከህይወታቸው የተማርኩት ብለህ የምትለው ነገር አለ ወይ? በጣም ብዙ በጣም ብዙ አብሬያቸው ሲሆን በጣም ነው ደስ የሚለኝ። አንዳንድ ጊዜ ዛም ይያለው እንደው አንዳንድ ከፋ ሲለኝ ስራም ሲበዛብኝና ምን ሲላምሮዬ እንዲያርፍ የእግዚአብሔርን በጎነትና ስራ መስማት ስፈልግ ትየራሄል ሽሮ አለ ላለው ደውዬ እና ና ና ና ና ይላሉ ትየራሄል እና ሄጄ ጀነራልም መጣው ስላቸው አንድ ሳቃልቻቸው ጀነራል ደስ ሲላቸው የሚስቋት ሳቃልች በቅርብ የሚያቃቸው ሰው ብቻ ነው ያቺን ሳቅኛ ያቺን ሳቃው ደስቻ እሷን ሳቂሱቁና ባና ና ና ተሩ ይላሉ እቤት ካስ ብዬ ሹልክ ብዬ እሳቸው ጋር ሄዳሉ። በቃ ይህን የእሳቸውን ታሪክ ቁጭ ብዬ ስሰማ ደስ ነው የሚለኝ። እና ስለ ጀነራል ምናልባት የማላውቀው ነገር ጥቂት ይሆናል እንጂ ብዙን አጫውተውኛል። አሁን እዚህ መጽሐፋቸው ላይ ያልተጻፈ በጣም ብዙ፣ እዚህ ከተጻፈው ሁሉ በላይ እና ባሻገር ብዙ ነው። የእሳቸው አንዱ ትልቁ ችግራቸው ሳይሆን አንድ አሁን የማደንቀው ነገር ራሳቸውን አውጥተው ይሄን አደረኩ ይሄን አልኩ የዚህ ወጣው ይሄ ሰልፍ እንትን አግራንዳይዜሽን ራሳቸውን መካብ የለም ጀነራል ጋር የሰሩትንም እንዳልሰሩት ያደረጉትንም እንዳላደረጉት የሆነውንም በአንድ በኩል እሳቸው እንግዲህ የሚያዩት ምንድን ነው ራሴን አውጥቼ እግዚአብሔር ያደረገውን ክሬዲት አልወስድም። ይሄን ሁሉ ያደረገ በሰው እግዚአብሔር ነው። በእኔ የሚያደርገው እግዚአብሔር ነው። እግዚአብሔር ያደረገውን ለምን ወስዳለሁ? ከሰዎችም ጋር ባደርገው የቲም ወርክ ነው። ሰዎች ጋር አብሬ የምሰራው ነው እና ለምን ተብሎ የኔ ስም ይጠራል የሚሉ በሚል እሳቤ ብዙ ነገር ያልገባል። አሁን እዛ ውስጥ አንዳንዱንም እንደው እኔም ባኮ እያልኩ ነው። አሁን እዛ ውስጥ መጽሐፉም አይጻፍም ብለው ለዚህ ነው እሱ ነው የሚሉት። ብዙ ገፋፋኋቸው እንዲጻፍ መጽሐፉ። ገና ባገኘኋቸው ጥቂት ወራት ውስጥ ጀምሬ ነው ከዛ ሁሉ አመታት ግፊት ንዝነዛ ማለትም ይቻላል አንዳንዴ። እና በኋላ ትየራሄልም ተጨምረውበት ያው እንዲጻፍ ተደረገ አሁን በቅርብ። እና የትልቁ ኳሊቲያቸው ራሳቸውን ከሌላው የተሻልኩ ስለሆንኩ ይሄንን አደረግኩ የሚል ከራ ባህር የላቸውም። ሌላው ትልቁ ኳሊቲያቸው መቼም በእውነት አጠገቤ ስላሉ ሳይሆን እግዚአብሔርን መፍራትና ጌታን መውደዳቸው ነው። እግዚአብሔርን የመፍራት ጌታን የመውደድ የተሰጣቸው ጸጋ ነው። ሌላው ይሄ ንጹህ ያልሆነን ነገር መጻፋቸው ቅድም ያወሩት አሁን ስለ ኮራፕሽን ያወሩት ነገር አንድ ታሪክ እንደውም ልንገርሽ መጻፋቸውም ላይ ሳይኖር አይቀርም። ሲያጫውቱኝ አንዳንዴ እንደውም ይረሱትና እሳቸው ታሪኩን አሁን እኔ ነኝ ማስተውሳቸው እንዲህ በይሄ ስላቸዋለሁ ከማወቅ የበዛት የተነሳ። እና አንድ ጊዜ ምን ሆነ እሳቸው ገና እዚህ አሁን ያሉበት ማዕረግ ላይ ሳይደርሱ የአየር ኃይል አዛዡ ጀነራል አሰፋ ሆነው እያለ ጃንሆይ መሬት መስጠት ጀመሩ ለአየር ኃይል መኮንኖች። እና ለሰዎች እያመለከቱ መሬት ይወስዱ ጀመር። መሬት ሲወሰዱ ባለበት ጊዜ እሳቸው አመለከቱ፣ ጓደኞቻቸው እያመለከቱ መሬት ይወስዳሉ። በኋላ ጀነራል አሰፋ ይጠሯቸውና ታዬ ሄድና ማመልከቻ ጽፈ ጓደኞች እየወሰዱ ነውና ቦታ መሬት ውሰድ ሲሉ እሳቸው እኔ ምን ሆኜ ከሌላው ሰው በምን ተለይቼ ለምንድን ነው የምጠይቀው? ለምንድን ነው የምወስደው? ምን ስለሆንኩ ለእኔ ይሰጣል መሬት? አይሆንም ሲሉ ሂድ ደረቅ። ደግሞ የሚሰጠው መሬቱ አዲስ አበባ ነው እና ምን እንዳሏቸው ሂድ ደረቅ ሂድ ከዚህ ብለው ጀነራል አሰፋ ያስወጧቸዋል። እሳቸውም እጅ ነስተው ይወጣሉ። ከጊዜ በኋላ ጀነራል አሰፋ ራሳቸው በእሳቸው ስም እና በሌላ አንድ ሁለት ሰዎች ጨምረው እነሱ እንዳመለከቱ እና ይሰጣቸው ባኮ ሌሎች እየወሰዱ እነዚህ አላመለከቱም ብለው ለጃንሆይ አመልክተው ጃንሆይ መሬት እንዲፈቀድላቸው ተደርጎ ይመጣልና ያስጠሯቸዋል፣ ይሰጧቸዋል። ደብዳቤውን ይሰጧቸውና ያነባሉ። ካነበቡ በኋላ
ግራ ገብቷቸው ጀነራል ያዩ ደሞ መልተን ነው ሂዳው መልተን ነው አሁንስ ደም እንዳይሉ ነው እና የእግዚአብሔርን ቸርነት አሁን ላይ ያይዝልሽ ነው ምንድነው ያ መታመን ስላለብቸው ውስጥ እኔ በምን ምክንያት ተገብቶይ ለምን ወስዳለሁ የሚል አሁን ለአሁን ዘመን ቢሆን አረ አንዱ አይበቃኝም ሁለተኛው እንድገቡኝ ነው የሚለው ሰው ወይም ደግሞ ሶስተኛም ባካቹ ጨምሩ ነው እንጂ እና ያ አልቀበልም የሚል አልነበረም የለም መቼም አሁን እና እግዚአብሔር ግን የሚያከብሩኝን አከብራለሁ አይደል የሚለው የሚንቁኝ የተናቁን አይደለ አይሆን እና ያ በልባቸው ከዛም ጊዜ ጀምሮ የሚያከብሩት ስለሆነ እግዚአብሔር አሁን ዘመን መኖሪያቸውና መጦሪያቸው እግዚአብሔር አደረገው ያን ቦታ የሚገርም ነገር ያን ቦታ ቤትም ተሰራ ብድር ተወስዶ ቤትም ተሰራ ከዛ ከደሞዛቸው እየተከፈለ በኋላም ሌላም ሆነና በንጹህ በሆነ ነገር ምንም በሌለበት ያ ቤት ተሰራ አሁን መኖሪያና ማረፊያ ያንን ነገር አደረገላቸው ቤቱ ተከራይቶ በሚርምስከና ያ ቤት በተሰራ ጊዜ ያስተማራቸው አንድ የፈረንጅ አባት አላቸው ከየት አንተ ተሰራ ብሎ እሱ ማንቆ ያዛቸው እሺ ከየት አንተ ተሰራው ጉቦ ተቀበልኩኝ ነው እንግዲህ እና ሳቸው ደግሞ በነሰና ነው የሰሩት ያው ብድር ወስደው ከባ መጻፉ ይገልጻል በደም እና እንደሱ የሚኖሩበት ኑሮ ነው ያ ቆደል ኳሊቲያቸው ነው ሌላው እግዚአብሔር ለሚያደርግላቸው ነገር ግሬሽስሊ በጸጋ ተቀብለው ደስ ብሏቸው ነው የሚያረጉት ያ ልቤን የነካኝ አንድ ጊዜ እግዚአብሔርን በአንድ ነገር በጣም ሲያመሰግኑ እንዴ ጀነራል እንዴት ነው አሁን በዚህ ነገር እግዚአብሔርን የሚያመዛቤት እግዚአብሔር ጸጋ ነው እንግዲህ የነበሩበትን ስልጣን ተመልከች በአየር ኃይል ውስጥ በዛ ሁሉ እድገት አልጠቀሱትም እንጂ ባህር ኃይል ምክትል አዛዥ ሆነው ተወስደው ነበር ዋናው አዛዡ በሌሉ ጊዜ አክቲንግ ሄዱ እሳቸው ናቸው አብዛኛውን ጃንዌይ ፊት በባህር ኃይል ጉዳይ የሚቀርቡት እሳቸው ናቸው ራን የሚያረጉት ሊትራሊ እሳቸው ናቸው ከዛ የአየር ኃይሉ ዋና አዛዥ ሆኑ የመከላከያ ሚኒስቴር ሆኑ አገር አስተዳደር ሚኒስቴር ሆኑ የኔ የስካንዲኔቪያን ሀገሮች እነዚህ አምስት ሀገሮች አምባሳደር ሆኑ እንደዛ ሆነው የነበሩና የኖሩ ሰው ብዙ ሰው የሚሰራውን ስራ እየሰሩ ይኖሩ ነበር አሜሪካ ውስጥ እና በዛ ሁሉ ኑሮ ውስጥ የኖረ ሰው በዛ ሀላፊነት የነበረ ሰው ብዙ ሰው ሊሰራው የሚችለው ስራ ውስጥ ገብተው ሲሰሩ ደስ ብሏቸው ምን ነበር የሚሰሩት ባስ ድራይቨር ነበር የኮሚኒቲ ባስ ይሄ በኮሚኒቲ ባስ አሁን ሲነዱ ደስ ብሏቸው እግዚአብሔርን ሲያመሰግኑ ወይ ጀነራ እግዚአብሔር እንዴት ያለ የሚወድ በቃ የሰው ልብ ንጽህና አይቶ እኮ ነው እግዚአብሔር የሚወደው አንድ ጊዜ አንድ ወንድም አልኩት ለንዲው ሳይወደድኩት በጣም ወደድኩትና ይሄ ቃል ወደ ውስጥ የመጣና አልኩት ዝም ብዬ አንተ አልኩት ልጁን እግዚአብሔር የሰውን ፊት አይቶ አደላም ተብሎ ተጽፏል የሰውን ልብ አይቶ እንደሚያደላ ባንተ አየሁ አልኩት የሰውን ልብ አይቶ እግዚአብሔር እንደሚያደላ ባንተ አየሁ እና የሰውን ልብ አይቶ እግዚአብሔር እንደሚያደላ አሁን እኔ እርግጠኛ ነኝ ያደላል እግዚአብሔር ግን በሰው ልብ በሰው ፊት ሳይሆን እና ልባቸውን አይቶ እግዚአብሔር እንዳደላላቸው አሁን ያሉ የሚገርምሽ ቱ ዘ ኤክስተንት ቤት የምትሰራው ልጅ አሁን ቤት የሚሰራው ልጅ ፈጽሞ ሰው ሰማይ ቢወጣ ምድር ቢወር ቢገለባበት እዚህ ሀገር እንደነዚህ ልጆች ያለ ሰው ማግኘት አይችልም ምንም አይነት ዋጋ ቢከፍ እንደነዚህ ያሉ ልጅ ይራሄል ያሰለጠናት ከዚራኤል ጋር አብራይነት እንደ ልጅ አባቱን እንደዚህ አከብረው እና የእግዚአብሔር ስጦታ ነው ዋው በእርጅና ዘመን ጠብቀሃለሁ ብሎ እግዚአብሔር ሲናገር አልጋህን ቱ ዘ ኤክስተንት አልጋህን አነጥፋለሁ በደዌህ ግን አልጋህን አነጥፋለሁ እኮ ነው የሚለው እግዚአብሔር እና ቱ ዘ ኤክስተንት እግዚአብሔር ኬር የሚያደርግ መሆኑን በአይኔ ያየሁትና ምስክር ሆኜ ያየሁት በሳቸውን እና ያ ምንድነው የልባቸው ቅንነት ነው ከልባቸው ቅንነት ከልባቸው ጌታን መውደዳቸው እጅግ የሚያስገርም ነው ያ እነዚህን ኳሊቲዎች እንዲው ብዬ በዚሁ ላብቃ አመሰግናለሁ ዶክተር
ተመልካቾች ጄነራል ተናግረውት ቀድም መናገር የነበረብኝ በመሃል በጣልቃ ስለገባው ሳስገባው ይቅርታ ስለ ቸርነስ ለመልካም ዲሲፕሊን የራይዱ ልጅ ራይድ ስለ ራይድ ነጁ ልጅ የኔ ደንበኛ ነው አሁንም ይዤው እየጠበቀኝ ነው ያለውና እሱ ምንድነው ያረገው ከባጃጅ የተነሳ ልጅ ነው አሁን ኮሮና ላለችው እና ሁሉ ጊዜ ከሚያገኘው በሳምንት ከሚስ በሰራው ቅድም ሳጫውታቸው ነው ከሳ በሳምንት ከሚያገኘው ብር ኦርቶዶክስ ክርስቲያን ነው 300 ብር የእግዚአብሔር ነው ሁሌስ ይጣና ልጆቹ ልጁም ትንሹ ያቃል ሲመጣ የዛችን እንትኗን ሲል አረ ይሄ ነገር እየሞላ ነው እና ይለዋል ማለት ይጣራቀማል ወር ምናምን ይቆይና በዛ ሲል ለድሆች በደም ይከፋፈላል እና በስተት አለ አንድ ቀን ስሰጠው ልጁ ቁጥሮ ሲያስገባ 400 ኮ ነው የሰጠኝ ሲል አይ እግዚአብሔር ብር አስፈልጎታል ማለት ነው ካሁን ወደ ኖሮም ተወዳል ለእግዚአብሔር 400 ብር ነው ማረገው አልኩኝ አለ እንዴት የተባረከ ህይወት እንዴት የተባረከ ትዳር እንዳለው ለነግራቸው አልችልም በቃ he's not after money ሁሉ ጊዜ በጣም ዲሲፕሊኑ ደስ ይላል ለደሃ ያዝናል እና እንደዚህ አይነት በየቅድም ሳቸው የሚያነሱት ይሄንን ነው እግዚአብሔርን የሚፈራ ሰው እንዲባረካል እኔ ስለነሱ ቤት ህይወት አመት ባለን ማሳልፈው ዴንቨር በነበርኩበት ጊዜ እነሱ ቤት እና የራሄል ሙያ የቤታቸው በቃ የብዙዎቻችን እናቶች በቤት ውስጥ ያለውን እሱን ነው የምታዩት ለዛውም አሜሪካን ሀገር ላይ እና የተባረኩ ሶስት ሴቶች ልጆች አባት ናቸው እንደገና የሶስት ሴቶች ልጆች ደግሞ የስድስት ሴቶች ልጆች አያት ናቸው እና እግዚአብሔር በዚህ ሁሉ ባርኳቸዋል እግዚአብሔር ይመስገን እሺ ዶክተር ሌላ መጠይቅ እንደዛ ሀገርስ እንደው እንደዛ ሀገር ስለዞርከኝ እያመሰገንኩ እንዲህ አይነት ቤተሰብ ስላገናኘኝም እያመሰገንኩ አሁን ስላለችው የኢትዮጵያ ሁኔታ እንደው ምን ይመስላል ምን ወጣው ይመስላል ምን ካርምበት ይመስላል ምንድነው ስለ ኢትዮጵያ ያለችበት ሁኔታ የሚሰማ የሚለው የመጨረሻ ጥያቄ አዎ እንወጣለን ዴፊኒትሊ ያባርግጥ ጋንዱም ቀድም ካልኩት የተነሳ እንግዲህ ከልጅነት የጀምሮ በእምነት ቤት ውስጥ ስላደኩ ከጌታ ጋር ስላደኩ እግዚአብሔር ለኢትዮጵያ ያለውን ነገር በአንድም ይሁን በብዙ በጥቂትም ይሁን በምን ከመረዳት እርግጠኛ ሆኜ ማውቀው ነገር መድሪቱ ተነሳለች ወደ እግዚአብሔር ኪዳን ቃል ሙላትም ተደርሳለች የኪዳን ምድር መሆኗን መቼም አሁን እዛ ዝርዝር ውስጥ ገብቼ ለመናገር ፕሮግራሙም አይደለም ጊዜም ፈጃለሁ እዛ ውስጥ ከገባሁ ይመስለኛል እንጂ የኪዳን ምድርነቷ እርግጥ ነው እግዚአብሔርም የተናገረላት የኪዳኗ ቃል ደግሞ እንደሚሞላም እርግጥ ነው ያለንበት ሁኔታ ቀደም ጀነራልም በብዙ እንዳሉት ያለፍንበት ያለ ሁኔታ መቼም ባልሆነ በተመረጠ ነበር ከገባንበትም ደግሞ መውጣታችን እርግጥ ነው የብዙዎች ዋጋ የበህይወት ጭምር ይሄ ሁሉ ሰው በማለቅ የነገ ህይወታቸው እየተቀጠፈ ያለፉ ያሉ ብዙ ወጣቶች ግራቀኛቸውን ሳያውቁ በማያውቁት ነገር እየሞቱና ያለቁ ያሉ ብዙ አዛውንቶች የነዚህ ሁሉ ደም መፍሰስና እልቂት እጅግ የሚያሳዝንና የሚያስመርር ነው በብዙ እንባ በብዙ ጩኸት በእግዚአብሔር ፊት እንድንጮህ የሚያደርግ ጉዳይ ነው እናልፈዋለን ወይ እናልፋለን እንሻገራለን እንሻገራለን ትሻገራለህ ያለ እግዚአብሔር ያሻግራል አንድ ጊዜ እግዚአብሔር ለእስራኤላውያኖች እንዳለው ነው ይተሽከረከሩ ብዙ ከቃዲስ ወደ ቃዲስ ከተራራ ተራራ ካዳገ ብዙ ተሽከረከሩ 40 ዓመት ዞሩ አንድ ድንገት መጣና እግዚአብሔር ከጋራ ጋራ ይዞራችሁበት በምድረ በዳ የተከራተታችሁበት ጊዜ በቃ አለን ቃል አውጥቶ እግዚአብሔር በቃል በቃ ነው ያላቸው ወይስ በጣም ባጠረች ጊዜ ውስጥ 40 ዓመት የተከራተቱበትን ጉዳይ በጥቂት ቀናት ውስጥ እዛው የኪዳኑ ምድር ድንበር ላይ ዮርዳኖስ ወንዝ ዳር ደረሱ ሙሴም እዛው አበቃ በኢያሱ ጋር አብረው ተሻገሩ የኪዳን ምድር ተወረሰ ይሄ ሰሞኑን በቃ የሚል ኖ ሞር የሚለውን ሳይደሳልኝ ያን ቃልም ማስተዋወሰይ በቃ
እና ያ በቃ ግን ከሰማይም ሲሆን ደግሞ ጥሩ ነው። እግዚአብሔር በተለይ በቃ ሲል በቃ ነው። አሜን። ከእግዚአብሔር በቃ ብሏል በቃም ብሎ የሚያጫፍር አይኖርም። እግዚአብሔር በቃ ካለ ይበቃል። አዎ። እና የ40ውን አመት ጉዞ እነዊ ኮርሶ ነዛች ኪዳኑ ምድር እና እግዚአብሔር በቃ ማለቱ አይቀርም። የኢትዮጵያም ነገር እንባውም ሞቱም እልቂቱም እግዚአብሔር በቃ ብሎ ያበቃል። ከኪዳኑ ቃል የተነሳ እንደው ብዙ ዝርዝር ውስጥ ሳልገባ እዚህ ውስጥ አንድ ብዙ ጊዜ በሌላ ቦታ ብዙ እንደተናገርኩ አንቺማ ባለሽበት አንድ ጊዜ ተናግሬያለሁ። የእግዚአብሔር ማዕድ አቅራቢ ህዝብ እንደሆነ የእግዚአብሔር ቃል ይናገራል። አሁን እዛ ዝርዝር ውስጥ ባልገባም ማዕድ አቅራቢው ህዝብ አምልኮውን አቅራቢ ህዝብ አድርጎ እግዚአብሔር ስለ ኢትዮጵያ ምድር ለይቶ ተናግሯል እኮ። ከዛ ኪዳን የተነሳ ብታነብልን እስካለ ሶፎንያስ 3 10 ላይ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑ ሴቶች ልጆቼ ቁርባኔን ያመጡልኛል። በዚያን ጊዜ የታበ የሚፈክሩትን ከመካከልሽ አወጣለሁና አንቺን በቅዱስ ተራራ የዳግመኛ ትኮሪምና በዚያ ቀን በእኔ ላይ ተላልፈሽ በሰራሽው ስራ ሁሉ አትፍሪም። በመካከልሽ የዋህና ትሁት ህዝብ አስቀራለሁ፣ በእግዚአብሔርም ስም ይታመናሉ ብሎ ይናገራል። በዚያን ጊዜ ብሎ ነው የሚናገረው። ከኢትዮጵያ ወንዞች ማዶ በዚያን ጊዜ ምን በሚሆን ጊዜ እግዚአብሔር መልካምን ልሳን ቀስ ከላይ ከቁጥር 9 ላይ በዚያን ጊዜ ማህዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉ ዘንድ ስሙን እንዲጠሩ ንጹህ ልሳንን እመልስላቸዋለሁ ብሎ ነው በዚያን ጊዜ ከኢትዮጵያ ወንዞች ማዶ የተበተኑ እና የዚህ ዝርዝር ይሄድና የሚያዘው ከሙሴ እግዚአብሔር ለሙሴ ከሚሰጠው ትእዛዝ ጭምር ነው። ቁርባኔን በእሳት የሚሆን መባዬን እንድታቀርብ ተጠንቀቅ ብሎ የሚናገረው ያለ እግዚአብሔር የሚቀርብ መባና ቁርባን ከዚያ ጊዜ ጀምሮ የቀጠለ ታሪክ ሆኖ እዚህ ጋር ግን ድንገት ይመጣና እግዚአብሔር ከኢትዮጵያ ወንዞች ማዶ የተበተኑ ሴቶች ልጆች ቁርባኔን ያመጡልኛል ይላል። ማን ናቸው ማለት ነው? ስደተኞቹ ኢትዮጵያ ናቸው? ሁሉንም ኢትዮጵያን ሁሉ ነው። ያው ግን ከወንዝ ማዶ የሚበተን የኢትዮጵያ ህዝብ እንዳለ ጭምር ትንቢትም ነው የተሰደደ። እና ደግሞ ያ ጊዜ በብሉይ ኪዳን ጊዜ እንዳይደለም የሚታወቀው ቁጥር 9 ላይ የሚናገረው ነው። እግዚአብሔር ለአህዛብ ንጹህ ልሳንን በሚመልስላቸው ጊዜ እግዚአብሔር ንጹህ ልሳንን ለአህዛብ የመለሰው በአዲስ ኪዳን ነው፣ በልጁ በኢየሱስ ክርስቶስ ነው። በዚያን ጊዜ እነዚህ ከኢትዮጵያ ወንዞች ቁርባን ለእግዚአብሔር የሚሆንን መብል ማዕዱን አቅራቢ አድርጎ የመረጠው ህዝብ የተበተነ ህዝብ አሁን በምድር ሁሉ የተበተነውን ህዝብ ስታይ ከአውስትራሊያ ጫፍ፣ ከኒውዚላንድ፣ ከጃፓን እና ከኤዥያ ጫፍ ያለው ጀምረሽ እስከ ምስራቁ እስከ ምዕራቡ ጫፍ እስከ ሀዋይ ድረስ ብትሄጂ በምድር ሁሉ የተበተነ የኢትዮጵያ ህዝብ አለ። ይኸው ሰሞኑን ሁሉ አየናቸው በቃ በሚለው ሰልፍ ላይ ግልብጥ ብሎ ወጥቶ ከሀገር ሀገር እነዚህ ህዝቡ ሁሉ በእያሉበት አምልኮ አለ። ያመልካሉ፣ ጌታን ያመልካሉ። ከዛ የጀመረ ከነ ኒውዚላንድ የጀመረ ከሳውዝ ኮሪያ የጀመረ አምልኮ ሀዋይ ድረስ እስኪደርስ ድረስ ቀናት እኮ ያልፋሉ። እዛ ሁሉ ባለ ጊዜ እዛ ገና ቅዳሜ ጠዋት አሉ አንዱ ሲመች አንዱ ሲነጋ ሳያቋርጥ ሰዓቱን ቁጭ ብዬ ከስቤው ከ24 ሰዓት በላይ ሳይቋረጥ በእግዚአብሔር ፊት ምስጋና ያቀርባል፣ ቁርባን ያቀርባል። ከተለያየ ሀገር ከተለያየ ቤተ ክርስቲያን ከኢትዮጵያም ጭምር አፍሪካንም ከደቡብ ኮሪያ ብትጀምሪ ወይም ከዛ አልፈሽ ከኒውዚላንድ ጫፍ ብትጀምሪ ሲያመልኩ ሲቀባበሉ አፍሪካ ይደርሳል። ኢትዮጵያ አምልካ ወደ ምዕራብ አፍሪካ ታደርሳለች። አውሮፓው ይቀበላል። ከዛ ምስራቅ አፍሪካ ይቀበ ማነው አሜሪካ ይቀበላል። ምስራቅ አሜሪካው ለመካከል አሜሪካ፣ መካከል አሜሪካው ለምዕራብ አሜሪካው እያለ ሳይቋረጥ ሁልጊዜ በሚታደስ አምልኮ የማያቋረጥ አምልኮ በእግዚአብሔር ፊት የሚያቀርብ ህዝብ ነው። ኪዳን ያለው ህዝብ ነው። አንዳንድ ሰው ይሄ ኢትዮጵያ የምን ኢትዮጵያ ምን ይላሉ። ቁጭ ብሎን ተነጋግሮ እቺን ኢትዮጵያን እንደሆነ ያለው እግዚአብሔር በብዙ ማስረጃ መነጋገር ይቻላል። በእውነት ያ ኪዳን ያለባት ምድር ስለሆነች እግዚአብሔር የተናገረው ቃል ከአፉ የወጣ ቃል ስለሆነ ከእርሱ የወጣ ቃል በከንቱ ወደ እሱ ስለማይመለስ ከቃሉ ኪዳን የተነሳ
እግዚአብሔር ምድር ኢትዮጵያን ያስባታል ያስባታል ኢትዮጵያ ተነሳለች እንደ ታሰበላት ተሆናለች የሚከፈል ዋጋ ይሄው እየተከፈለ ነው እግዚአብሔር ግን ለበጎም ተጠቀመበት አንዳንድ ጊዜ ነገር ሁሉ ለበጎ ይሆናል አይደል የሚለው የከባድ ቃል ነው ያ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ ናውቃል ያንደን ግዜ ክፍክፉ ነው የሚመስለው አይደል ማውዲ ነገሩ በጣም ክፉ ነው አስመራሪ ነው የሚያስመራሪ ነው ብዙ ህዝብም ይያ በዚህ ውስጥ ግን እግዚአብሔር ስራውን እንዳይሰራ የሚከለክለው የለም በዚህ ውስጥ ስራህን ልትሰራ አትችልም ብሎ የሚያቆመው የለም እየሰራም ነው እንጂ እየሰራም ነው የእሱ ባይሆንም ማኖሩ ሌሎች እንደጠፉት እንጠፋ ነበርኩ የእግዚአብሔር ጅማ ባይኖር ኖሮ የሆነውና እየተደረገ ያለው የክፋት ብዛትና አይነት ኢትዮጵያን ቀርቶ አካባቢዋንም ሁሉ ባጠፋት ነበር በዋጣት ነበር ማቅ በዋጠን ነበር እግዚአብሔር ግን መልካም አምላክ ስለሆነ ያሻግረናል እናልፋለን ስሙን የሚያውቁ ስሙን የሚያከብሩም ደግሞ ይሄንን ነገር ያወቁ እግዚአብሔርን በስራቸው ስለሚያገለግሉት እግዚአብሔር ከስሙ የተነሳ መልካምን ነገር ያደርጋል ሌላ ለበጎ ያደረገልን ነገር መቼም በዚህ ውስጥ እግዚአብሔር የምድሩን ህዝብ ልብ አንድ ማድረጉ ነው የተራርቆ የነበረ አንዱ ከሌላው ርቆ የነበረ አንዱ ከሌላውን እንደ ጥላት ያየ የነበረ ህዝብ አሁን እንደ አንድ ሆኖ በአንድ ድምጽ በአንድ ቃል ወጥቶ ስለምድሩ መጮክ ሲችል እቺ አባቶቻችን ደምና አጥንት ዋጋ ሆኖ የተከፈለባትን ምድር ምድሬ ብሎ እንደገና መጥራት ሲጀምርና ሲችል ማየት ይሄን የመሰለ ትልቅ ነገር እኮ የለም ህዝቡን አንዳደረገውና እንነሳለን ባጭሩ እንነሳለን አሜን በጣም ነው ማመሰግነው ዶክተር አበራ እኔም በጣም ተመልካቾችንን ፕሮግራም በትግስት ረዘም ላለ ደቂቃ እንደምትከታተሉ ተስፋ አረጋለሁ ብዙ የሚያስተምር ፕሮግራም ነው ዶክተር አበራን በጣም ነው በእውነት በዚህ ደሞ መጨረሻ ላይ ማመሰግነ እግዚአብሔር ይባርካችሁ አብራችሁኝ ስለቆያችሁ ይሄን ለትምርታችን ይሆንልን በደና ክራማ